ምን ምን አካውንታንቲንግ ላዳሽን ሽጠሽ ጨምረሽ ጥብስ በላሽባት አይመች ያኩት አረ ያኩቻ ፊት ረዥም ነው። አንቺ ለዱቄት አይሆን የበሶ አርም መስል ልጅ ታወራለን። ሁለተኛ ቅጣት አኩሩ። ሁለተኛ ቅጣት ላዳሽን ሽጠሽ ጨምረሽ ጥብስ በላሽባት አይመች ያኩቻ። ስማ ኧረ እንቅጣችሁ ታኩራ እንዴ! የዳምኖ ግብረ የሰፈሩ ልጆች የምንጠፍክ እየበላየ ጫራጅ ነ ይብራዝ ዲስታጊና ይህ ወላይተኛ ወላይተኛ ነ እነዚህ ጥቁር ወላይታ አለ አዩአንስን እንዳለ ታቃለ ወላይታ ለማየት ይሄዳለ ስለ እንዳለ እዚህ ናቸው። ማን ለማየት ይሄዳለ? ይሄ ንስትሮ የበዛ ጉራጌ ነው፣ ግን አሁን እንዲቻለ ለምን ይመስላል? አማ ገመድ ማሰር አያቅ። ገመድ ማሰሩን ተው ያንቅባል። አይቺ ሀገር አይታን የሞነ ነው። ስማ ተጣዳሪ አትበል። እሺ ጀምር። እሺ በቀሉ ነሽ? በቀሉ ሆነሽ ነው? አሰሪዎች ብራ ሰጥም ብሎ አባሮኝ እንዳይ ደፍሮሽ ወደዚህ ጠጋቢ ሰው ወደ አለበት። እሺ ብርጣሉዬ ሆነሽ ነው? አሰሪዎች ብር ሳይሰጡ አባሮኝ ነው። የኔ እናት ለባልየው አሰጭውም ነበር አልሰጥም ብለሽ ነው ያባረርሽ አንቺ ሽታ። እሺ እሺ ብርጣሉ መሆነች ነው? ብራር ሰጥም ብሎ አባርዱኝ አሰሪዎች። ስምንት አመት የወር ደመወዝ ወስዶብሽ ነው? እሺ ብርጣሉዬ መሆነች ነው? አበብ ያላቸው አበባኛ ጋር ብርጣሉ መሆነች ነው? ደሞዜን ከልክለኝ ነው። እሺ ብርጣሉዬ መሆነች ነው? ጥርሳችሁ ይርገበ እዚህ ጀብ ስርዓታችሁን ያዙ። እዚህ የምትገረፍጹ ሰዎች ስርዓታችሁን ያዙ። ቀሚስ አድርገህ እንደዚህ ነጭ በዱቄት የሰው ጅብ ነው የምመስለው። ቶሎ በል ኦልዳጊ ይላል። ሰላም ጤና ይስልኝ። ሁሉም አማን ነው፣ እግዚአብሔር ይመስገን፣ አላህ ይመስገን ብያለሁ። ቀጥል። እኔማ ቅድም የስምንት ክፍል ተማሪ አስገብተህ በቃ ብለህ ከሱ ጋር ትዝጋለህ። አንተስ እስከ ስንት ተምረሃል? እኔማ ጎንደር ዩኒቨርሲቲ ነው ግራጁዌሽን ያደረኩት። ምን ተመረክ? ጎንደር ዩኒቨርሲቲ አካውንታንቲንግ። ምን ምን አካውንታንቲንግ? አካውንታንቲንግ ያ በል። ውረድ ውረድ ውረድ። ይሄ ይሄ ስምጥ ሸለቆ ዩኒቨርሲቲ መሆን አለበት። ያ እናንተ እንዴ አታቆሙ እንዴ? አካውንታንቲንግ አይባልም። ረመዳን ያለ ነግሬያችሁ ነበር። ይሄ ስምንተኛ ጨም አልደረስ። አካውንታንቲንግ አካውንታንት ልኮብል አካውንቲንግ ልልኮ አካውንታንቲንግ። ተመልከቱ፣ እንግሊዘኛው ሰዋ ሰው ተቀይሯል ማለት ነው በኦሮሞች እና በአንዳንዶች። አካውንታንቲንግ ተመልከቱ። እባካችሁ አትምጡ፣ አይመጥናችሁ ይሄ ሚዲያ።